ምን ነክቷችሁ ነው ግን? በመቤቴ በጣም ከታዘቡት ነገር ውስጥ ደግሞ ይሄ የብሔር ክፍፍል፣ ይሄ ማግባት አለ ማግባት ምናምን። እንዴ ፍቅር ያሸንፋል። በፍቅር ብቻ ነው መኖር የሚቻለው እንጂ ሰው እኮ ለነገሩ እናንተ ስላላችሁ እና እናንተ ስላወራችሁ በፍጹም እናንተ በምትሉት መንገድ አንሄድም። ምክንያቱም እኛ ሁላችንም ልባችንን የምናዳምጥ ሰዎች ነን እና በጣም አንዲት ልጅ የተናገረችው ላይቼ ገርሞኝ ስስቅ ስስቅ ነበር። እና የተጋቡትንም እናፋታለን፣ የተፋቀሩትንም ደግሞ ፍቅራቸውን እንዳይቀጥሉ እናጨናግፋለን ምናምን። አንቺ የሆንሽ ምን ብዬ በነግርሽ ደስ ይለኛል፣ ግን ያው እኔ እንትን ማለት አልፈልግም። ግን ሁላችንም ልባችን በፍቅር ነው። እኔ በእርግጠኝነት የምናገረው ነገር ሁላችንም በልባችን የምንጓዝ ሰዎች ስለሆንን ማንም ምን ይበል፣ ልብሽን እያንዳንድሽ አዳምጠሽ መሄድ ነው እንጂ እዚህ ብሔሩ እንዲህ ስለሆነ እንዲህ ስለሆነ ፍቅር ማቆም አለብን ምናምን እኔ አልልም፣ በበኩሌ ሰው ስለሆንኩኝ ማለት ነው። እና ሴቶችም አላችሁ በጣም አስተዋዮች እና አንዳንድ ቆረቆንዳ ራሶች ናቸው እንደዚህ ወሬ የሚቀላቅሉት እንጂ ይሄ አሉ ሳይማሩም እንኳ ራሱ ማሰብ የሚችሉ ጥሩ ጭንቅላት ያላቸው አሉ፣ ወንድም ሴትም ማለት ነው። ስለዚህ ሁሉንም በአንድ ላይ የሸምድጄ መሳደብ አልፈልግም፣ ግን አስተውሉ በእግዚአብሔር እሺ። ይህ በየአረብ ሀገራትም አላችሁ እኛ ጨዋችሁ የሰደባችሁ ያላችሁት ከማንም ጋር ይሄ አረ በጣም ለአይን የሚዘገን ነገር ነው እየታየ ያለው እና እናንተ ከእኛ ጋር በፍጹም እኩል ልትሆኑ አይችሉም። እኛ የስራ ሰዎች ነን። እኔ አሁን ስራ ቦታ ነኝ ያለሁት። አሁን ባለችን ጊዜ ነው የገባሁት ላይብ እና የገባሁት ምክንያት በቃ ስለከነከነኝ ነው። በቃ ምክንያቱም እኔ ላገባው ያሰብኩት ሰው ያው ያ ስለሆነ እና ፈራኋትኝ እንዴ በእኔ ፍቅርም እንዳትገባ በሚለው ማለት ነው። እና ለማንኛውም ይህ በአሁኑ ሰዓት በተበላሸው አካሄድ እንዳትሄዱ አደራችሁ። ሁላችሁም በምትሄዱበት አይምሯችሁ ተጓዙ እንጂ ብሔር ከብሔር አተፋፍሉ። ፍቅር ነው ትልቁ ነገር። እሺ እንዲህ የምታረጉ ሰዎች አላችሁ። እኔም በህይወቴም ያየሁትም የገጠመኛል እና ፍቅር ያሸንፋል ነው በቃ። እንዴ ፍቅር ካለ ምንም ይሁን ምንም እንዴ ይኖራል። ሰው አለኝም ይባላል ደግሞ። ሰው አለኝ ሰው ምን ይለኛል እንዴ? አንተ ለራስ ስትል ኑር፣ አንቺ ለራሴ ስትይ ኑር። ሰው ምን አለኝ አይደለም ትልቁ ነገር። እሺ በአይምሮች ተጓዥ። የሚሆንሽን የሚያዋጣሽንና የሚሆኝውን መሆን የምትፈልጊውን አንቺ ራስሽ ነሽ ልብሽን እያዳመጥሽ መሄድ ያለብሽ፣ ወንድም ብትሆን ማለት ነው። ወንድ ደግሞ እናንተ ቆይ ቆያችሁ፣ ለእናንተ ሌላ አለኝ። እና እኔ አሁን ለሴቶች እኔ አሁን አረብ ሀገር ነኝ ያለሁት። እንደ እኔ በጣም ብዙ ጨዋዎች አሉ፣ ስርዓታቸውን ይዘው ቤተሰቦቻቸውን ለመርዳት ሰው ቤት እየሰሩ እየፈጉ የሚኖሩ ሰዎች አሉ። ግን አሉ አንዳንድ ደግሞ ይሄ አፈሮች እኮ ናቸው፣ ምንም ያልሰለጠኑ ማለት ነው። ይሄ እነሱ ከሌሉ ሰዎች ጋር ይሄ አረ በጣም ለማየት የሚዘገንን አይነት ቪዲዮ ፎቶ ሼር የሚደረግ ነገር አለ ወይ ከፓኪስታን ወይ ከማን ወይ ከነዛ እንደዚህ አይነት ነገር የሚያደርጉ ሴቶች ያነሱ ሴቶች ናቸው። በራሳቸው የማይተማመኑ ወይም ደግሞ ላይፍ አዲስ የሆነባቸው በቃ ላይፍ አዲስ የሆነባቸው ሰዎች ብቻ ናቸው እንጂ ላይፍ ያየ ሰው የሚያስተውል ሰው እንደዚህ አይነት የወራዳ ስራ ውስጥ አይገባም። እንደዚህ አይነት ነገር ውስጥ እንዴ አደረግን ካሉ እንኳ ቢያንስ ምን አለ የሆነ በድብቅ ቢያረጉ። እንዴት ነው ሶሻል ሚዲያ ላይ ሼር ተደርጎ እኔ እንጃ እኔ አላቅም። ብቻ እኔ እንኳንስ ለቤተሰቦቼ እዚህ ፌስቡክ ላይ ለማውቃቸው ልጆች ራሱ እዚህ ለማውቃቸው ሴቶች እዚህ ጋር አልናገርም፣ መጥፎ ነገር አልናገርም፣ ይቅርብኝ፣ ትቸዋለሁ እንዳላየ ማለት ነው ያለብኝ። እና ወሬን አስረሳሽኝ አንቺ የማትረፊ። ወይኔ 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 ወይኔ፣ መቃጠል ተቃጠልኩ። እና እነዛ ሴቶች ይህ እኔ እንጃ ላይፍ አዲስ የሆነባቸው ይመስለኛል። እዛ በቃ የማይወጡበት ጉድ ይገቡና እዛ የሚጫወቱባቸው እንጂ እውነት ቤት የምታስተውል ሴት እንደዚህ አይነት ጉድ ውስጥ አትገባም። አለቀ። ለስራ ነው የመጣሽው አይደለ? ከኢትዮጵያ የመጣሽው ለስራ ነው። አለቀ። ስራሽን ቀጥ ብለሽ ስራ መስራት ነው እንጂ እዛ እዚህ እዛ እዚህ። እሺ ከራስሽ ዜጋ ጋር አድርጌ ከራስሽ ከኢትዮጵያውያ ከዛ ውጭ አለው ምን ፈለጋን ሄድሽው? እኔ ግርም የሚለኝ ወይ የተሻለ ስራ የላቸው
ወይም እኮ ይሄ የግቢ ጠራጊ ወይ ደግሞ ይሄ ቆሻሻ አንሾች ወይ እንደዛ ቢሆኑ ሌሎቹ ዜጎች እንጂ ከዛ ውጭ ስራም አይሰሩም። ሱፐር ማርኬት እንኳ ተቀጥሮ የሚሰራ እንኳ ሌላ ዜጋ። ምን ፈልጋችሁ እንደምትሄዱ ነው ያላቅም፣ እግዚአብሔር ይወቀው። ከያሽ ደግሞ የሀገርሽ መያዝ ትችያለሽ። ሞልቷልኝ። ይህ እናንተ በምታረጉት ነገር እዚህ ያሉ ብዙ ራሳቸውን ጠብቀው ጨዋዎቹ እነሱ ላትሳደቡ፣ እሺ? ዝም ብላችሁ አትተርተሩ እናንተ ትርትሮች። እና ወንዶች ደግሞ ይችን ጫፍ ትይዙና ሼር እያደረጋችሁ የአረብ ሀገር ሴት እንዲናት አይባልም አትበሉ። እናንተ ጭንቅላት ቢኖራችሁ ነው እንጂ ሲጀምር ወንዶች አረብ ሀገር ላይ ላለችዋ ሴት ነው አይደል እንዲህ ፍቅር ያዘን ፎንቅ አገባልን ገንዘብ ላኪ ስልክ ላኪ ጫማ ላኪ እያላችሁ የምትሉት እናንተ ናችሁ። እንደውም ግን የሚያቀላችሁና የሚያወራው ሰው የለም እንጂ ማለት ጉዳችሁ ግን እናንተው ናችሁ። ደግሞ በተዘዋዋሪ አንዳንድ ሆን ያገጠመኝ ነገር ልንገራችሁ። አንድ ጀንጅኗት ያቺ ሴት በምታረገውን ላይ ግን ቆጫት ይችላልኝ አፈቀረችው ገንዘብ ልትልክለት ትችላለች ከአረብ ሀገር ግን ከላከላት በኋላ ለሀገር ያወራልኝ በፌስቡክ እኮ አውቂያት ገንዘብ ላከችልኝ እያለ እንደ ጀብድ ራሱ እየዞረ የሚያወራም ወንድ አለ። ይሄም ወንድ አለ ያኔ አልጫ ወንድ በሉት ይሄ ጨው የሌለው ይሄ ቢጫ ወጥ